እገታ ያመለጠችው አስመራ ሹምዬ አገር ቀየረች ተባለ። የጠፉ የዩኒቨርሲቲ ተማሪዎችን የመከላከያ ሰራዊት እያፈላለገ መሆኑን አዲስ ማለዳ ዘግባለች። በተለያየ ጊዜ መጥፋታቸውን ቤተሰቦቻቸው ያስታወቁትን 8 ተማሪዎችን ጨምሮ በአጠቃላይ 19 ሰዎችን የመከላከያ ሰራዊት በማፈላለግ ላይ እንደሆነ በሰራዊቱ ያሉ የአዲስ ማለዳ ምንጮች ተናግረዋል። ከደምቢ ዶሎ ዩኒቨርሲቲ ጠፍተዋል የተባሉትን የተማሪዎች ዝርዝር በመውሰድ 14 ተማሪዎች እስከ አሁን ያሉበት ባለመታወቁና የ8ቱ ተማሪዎች ቤተሰብም ፋታቸውን በማመልከቱ ፍለጋው ተጠናክሮ መቀጠሉን አዲስ ማለዳ ለማወቅ ችላለች። አዲስ ማለዳ እጅ የገባው የፌደራል ፖሊስ የስም ዝርዝር እንደሚያሳየው የምርመራው መሰረት የሆነው በማህበራዊ ሚዲያ ሲዘዋወር የነበረው የ17 ተማሪዎች የስም ዝርዝር ነው። ይሄው ዝርዝር እንደሚያሳየው ግን 11 ተማሪዎች ወላጅ ጠፍተውብኛል ሲል ጥያቄ አቅርቦባቸዋል። ግርማቸው ሀብቴ፣ ጤናለም ሙላቴ፣ ሙሉ ዘውድ፣ ሞናሞን በላይ፣ ቢተውልኝ አጥናፉ፣ ሳምራዊት ቀሬ፣ ግርማነሽ የኔነህና ሌሎች 3 ተማሪዎች ያሉበት ዝርዝር በተሰብ ያመለከተባቸው ሆነው ተገኝተዋል። አታለለኝ ጌትነት፣ ትዕግስት መሳይ፣ ክንደዬ ሞላ፣ ዘመድ ብርሃንና መሰረት ከፍ ያለው በማህበራዊ ሚዲያ ስማቸው ቢዘዋወርም በዩኒቨርሲቲው ወይም በፈተናዎች ድርጅት የመረጃ ቋቶች ውስጥ ሊገኙ ያልቻሉ ናቸው ተብለው በዝርዝሩ ላይ ሰፍረዋል። የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ እንዳሉት የፍለጋ የ2012 የትምህርት ዘመን ብቻ ሳይሆን ወደ ኋላ በመሄድም ጭምር የተደረገ ሲሆን የተባሉትን ተማሪዎች ግን ማግኘት አልተቻለም። የጠቅላይ ሚኒስቴር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ ንጉሱ ጥላሁን እንደገለጹት ከሆነ እነዚህ ተማሪዎች በዩኒቨርሲቲዎች የስም ዝርዝር ውስጥ ባይገኙም ፍለጋው ግን ቀጥሏል። በተጨማሪም ተመሳሳይ ሰነድ እንደሚያሳየው ከእገታው ያመለጠችው አስመራ ሹምዬ ከልጃቸው ጋር አብረው ተይዘው ጉዳትም ደርሶባቸው የነበሩት አባትና ሌሎች 5 ሰዎች ትኩረት ይፈልጋሉ በሚል ተለይተዋል። በጋዜጣዊ መግለጫ ወቅት የመጀመሪያዋ ጠቋሚ አስመራ የምትሰጠው ቁጥርና የስም ዝርዝር ትክክል እንዳልሆነ፣ ለዚህም በታህሳስ 26 2012 በቄለም ወለጋ ዞን ለሚገኝ የኮማንድ ፖስት በፊርማዋና በምስክር ፊት አረጋግጣ የሰጠችው የስም ዝርዝር 5 ሰዎች መጥፋታቸውን ብትገልጽም ኋላ ላይ ግን ቁጥሩን ከፍ በማድረጓ ጥርጣሬ መኖሩን ኃላፊዎቹ ገልጸዋል። ልጅቷ የታገተችው ከደምቢ ዶሎ ወደ ጋምቤላ በሚወስደው መንገድ ላይ ቢሆንም በሌላ አቅጣጫ ሲጓዙ የጠፉትን ጨምራ ለመገናኛ ብዙሃን ገልጻለች ሲሉ አቶ ንጉሱ ለአዲስ ማለዳ ተናግረዋል። አስመራ ሹምዬ የኢንጂነሪንግ ተማሪ ነኝ ነው ያለችው። ነገር ግን በዚህ አመት ምንም አይነት አዲስ የኢንጂነሪንግ ተማሪ ወደ ዩኒቨርሲቲ አልተመደበም። ስለዚህ ብዙ የሚጋጭ ነገር ነው የተናገረችው ሲሉም ጥርጣሬዎች መኖራቸውን ገልጸዋል። አዲስ ማለዳም ወደ አስመራ በተደጋጋሚ የስልክ ጥሪዎችን ብታደርግም አስመራ ወደ ሌላ አገር መሄዷንና ስልኳንም ለመስጠት ፍቃደኛ ያለመሆናቸውን፣ የእጅ ስልኳን የያዙት ጎረቤቶቿ መሆናቸውን የተናገሩ ግለሰቦች ተናግረዋል። ወደ ደምቢ ዶሎ የተጓዘውና በሰላም ሚኒስትሯ ሙፈሪያት ካሚል የተመራው ቡድን በዩኒቨርሲቲው ከእገታ ተመልሰው ከነበሩ ተማሪዎች አንድም ተማሪ ያለማግኘታቸውን አዲስ ማለዳ አረጋግጣለች። ንጉሱም በግቢው ውስጥ አንድም የአማራ ክልል ተማሪ የለም፣ ከነዚህ ውስጥ ግን የታገተ ሊኖር ይችላል፣ ደምቢ ዶሎ ያለ ሊኖር ይችላል፣ አዲስ አበባ ያለ ሊኖር ይችላል፣ ይህንን ለጊዜው አናውቅም ሲሉ ተናግረዋል። የመከላከያ ሰራዊት ምንጮች እንደሚሉት የሰራዊቱ አባላት 21 ተማሪዎችን በታገቱ በ4 ቀናት ውስጥ ከአጋቾች አስፈትቶ ወደ ዩኒቨርሲቲው መመለሱን ይናገራል። የአገር ሽማግሌዎች ባደረጉት ጥረት በጣም በቀላሉ ነበር ተለቀው ወደ ዩኒቨርሲቲ የተመለሱት። በእገታ የቆዩትም ጥቂት ቀን ስለሆነ ያለምንም ጉዳትና ችግር ተመልሰው ነበር ሲሉ ተናግረዋል። ከዛ በኋላ ግን ምናልባት በፍርሃት ተመልሰው ሊወጡ እንደሚችሉ እንገምታለን። የሰራዊቱ አባላት ግን አሁንም በየጫካው እስከ ድንበር ድረስ አሰሳ እያደረጉ ነው ሲሉ አብራርተዋል። የመከላከያ ሰራዊት ከ4 ዓመት በላይ በ4ቱም የወለጋ ዞኖች ከመንግስት ቁጥጥር ውጪ ሆነው የቆዩ አካባቢዎችን ወደ መንግስት ቁጥጥር ስር ማስገባቱን፣ የቀሩ የሸኔ ታጣቂ አባላትም ወደ ድንበር አካባቢዎች እንዲሁም በጣም ጥቂቱ ደግሞ ወደ ጥቅጥቅ ደን መግባቱንና አሁንም በየቀኑ የሚማረኩ ሽፍታዎች እንዳሉ አክለዋል። ለረጅም ጊዜ አገልግሎት መስጠት አቁመው የነበሩ ዋና ዋና መንገዶችን ጨምሮ የተለያዩ አካባቢዎችን ወደ መንግስት ቁጥጥር ሰራዊቱ አስገብቷል። ምንም እንኳን አሁንም አንዳንድ አካባቢዎች የሰራዊት አጀብ ቢጠይቅም እንደ ልብ ለመንቀሳቀስ ተችሏል ሲሉ የአዲስ ማለዳ ምንጮች ተናግረዋል። በአጠቃላይ በመጀመሪያ ታግተው የነበሩና በሰራዊቱ የተመለሱ 21 ሰዎች፣ በማህበራዊ ሚዲያ ሲዘዋወሩ የነበሩ 17 ሰዎች፣ 2 በቤተሰብ ጥቆማ የመጡ ሰዎች እና 6 በአንድ ታጋች አባት ጥቆማ የመጡ በአጠቃላይ 46 የስም ዝርዝር ለምርመራ ጠረጴዛ ላይ ቀርቧል።
ከዚህም ውስጥ 19 ሰዎች የተለያዩ የቴክኒክ ምርመራዎች ተደርገው የተለዩ ሲሆን እነዚህን መንግስት እንደሚያፈላልግ ቃል ገብቷል። ከነዚህም 14ቱ የመጥፋት ማመልከቻ የቀረበባቸው በመሆናቸው እየተፈለጉ መሆኑ ተገልጿል። ለዚህም የቴክኒክ ቡድኑ የተቋቋመ ሲሆን ይህ ቡድን ወደ አካባቢው ተጉዞ ሁለት ጊዜ ሪፖርት ማቅረቡን አቶ ንጉሱ ተናግረዋል። ወደ አዲስ አበባ ተጠርተው የመጡና ከጠቅላይ ሚኒስትር አብይ አህመድና እንዲሁም ከተለያዩ የመንግስት የሥራ ኃላፊዎች ጋር የተወያዩ የሞንሞን አባት እንደገለጹት ደህና ናቸው እናመጣቸዋለን ብለውናል ሲሉ ለአዲስ ማለዳ ተናግረዋል። የውዴ ግርማው አባትም ወደ አዲስ አበባ እንዳልመጡ ነገር ግን በወረዳ ተብሎ አንድ ሌላ ልጅ የጠፋባቸው የአካባቢ ሰው ተወክለው አዲስ አበባ መምጣታቸውን ተናግረዋል። በሌላ በኩል የሶስተኛ አመት የደምቢ ዶሎ ዩኒቨርሲቲ ተማሪ የሆነው የግርማው ሀብቴ ወንድም እንደሚሉት የእጅ ስልካቸው የቴሌኮም አገልግሎት እስኪቋረጥ ድረስ ይጠራ እንደነበር ይናገራሉ። ከተያዙ ጀምሮ ቢያንስ እስከ አንድ ወር ድረስ ይጠራል ግን አይነሳም ነበር። አሁን ምንም የለም አባቴ አዲስ አበባ ሄዷል ምን እንዳሉት ግን አላውቅም ሲል ገልጿል። አዲስ ማለዳ በመከላከያ ሰራዊት ካሉ ታማኝ ምንጮቼ ለመረዳት ችያለሁ እንዳለችው የጠፉትን 19 ልጆች የማፈላለጉ ስራ ከቄን ለሞለጋ ባለፈ እስከ ቤንሻንጉል ጉምዝ ድረስ እንደሚዘልቅ ተናግረዋል። ሰራዊቱ ምናልባት የጠፉትን ልጆች ወደ ድንበርና ወደ ጎረቤት አገሮች የማሸሽ አዝማሚያ ሊኖር ይችላል በሚል ጥርጣሬ አሰሳ እያከናወነ እንደሚገኝም ተናግረዋል። ከዚህ ቀደም በሚዲያችን እንዳስተላለፍነው ከታጋቾች ያመለጠችው አስመራ ሹምዬ በተደጋጋሚ ዛቻና ማስፈራሪያ እየደረሰብኝ ነው፣ በወቅቱ በነበረው ነገርም የአይምሮ ጭንቀት እየገጠመኝ በተደጋጋሚ ወደ ጸበል እየተመላለስኩ ነው፣ የጤናዬ ሁኔታም አሳሳቢ ነው ማለቷም ይታወቃል። የሰጠችውን መረጃ ብዙዎች እንዳላመኑና የተሳሳተ ነው የሚሉ እንዳሉ እንደምታውቅና ይሄንንም በተለያየ አጋጣሚ እንደሰማች የጠቆመችው አስመራ ሹምዬ እኔ ስለዚህ ነገር ግድ አይሰጠኝም የታገቱት ተፈተው እኔ በሞት እንኳን አይቆጨኝም ስትል ቃል መስጠቷ ይታወሳል። በአሁን ሰዓት እሷ ከዚህ ቀደም በመትገኝበት አድራሻ ለማግኘት አዳጋች የሆነ ሲሆን አገር ቀይራለች የሚለው መረጃም እየወጣ ይገኛል። ከዚሁ ጋር በተያያዘ ስለ ታገቱት ተማሪዎች በጎንደርና በሌሎች ከተሞችም ሰልፍ እየተካሄደ ነው። በደምቢ ዶሎ ዩኒቨርሲቲ ይማሩ የነበሩና ከሁለት ወር በፊት ወደ ቤት ሲመለሱ እስካሁን ማንነታቸው ባልታወቀ ቡድኖች ስለ ታገቱት 17 የአማራ ክልል ተማሪዎች መንግስት ከእገታው እንዲያስለቅቃቸው ለማድረግ ዛሬ ጥር 24 ከጠዋቱ 1 ሰዓት ጀምሮ በጎንደር በደብረ ታቦር በዋገምራና በሌሎች የአማራ ክልል ከተሞች ሰላማዊ ሰልፍ እየተደረገ ነው። ሴቶችን ማገት ሀገር ማገት ነው፣ ሴቶቻችን ይለቀቁ፣ ሴቶች ሚኒስትሮች የታላችሁ የሚሉ መፈክሮች በሰላማዊ ሰልፉ ላይ ታይተዋል። ከታዳጊ ተማሪዎች አንስቶ ወጣቶች፣ የሃይማኖት አባቶች፣ አዛውንቶችና ጎልማሶች በሰላማዊ ሰልፉ ላይ ተሳትፈዋል። ከቀናት በፊት በጠቅላይ ሚኒስትሩ ጽፈት ቤት በተሰጠ መግለጫ የታገቱት ተማሪዎች በህይወት እንዳሉ ቢገለጽም ለጥንቃቄ ሲባል የትና በምን ሁኔታ ላይ እንዳሉ የተነገረ ነገር የለም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።